ለጭንቅላታችን እጅግ በጣም ለሰውነታችን ለቆዳችን ብዙ ጥቅም ስላለው እንደዚህ አድርገን ቀብት እና ጓደኞቼ በጣም ነው መወዳችሁ። ሰላም ጤና ይስጥልኝ ወደ ቻናሌ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። እናንተም በያላችሁበት ፈጣሪ አምላክ ሰላማችሁን፣ ጤናችሁን፣ ደስታችሁን፣ ስኬታችሁንና መትረፈረፋችሁን ያበዛላችሁ ዘንድ የዘወትር ምኞቴ ነው። ጓደኞቼ እንኳን ወደ እኔ ቻናል በድጋሚ በሰላም መጣችሁ። አዲስ ገቢ ለሆናችሁም እንኳን ወደ እኔ ቻናል በሰላም መጣችሁ ልላችሁ እወዳለሁ። ኖሩ በዝጌሩ ላለው ጓደኞቼ በያላችሁበትም ሰላማችሁ ብዝት ይበልልኝ እያልኩ ዛሬም ለየት ባለ ቪዲዮ መጥቻለሁ። እጅግ በጣም ጠቃሚ ከሚባሉት ለፀጉራችን በአገር ቤትም ብዙዎቻችን የምንጠቀማቸው አንደኛና ዋነኛው ቅቤ ነው። አብዛኛው የኢትዮጵያን ሴቶች ከወሊድ በኋላም እንዲሁም ደግሞ ለፀጉር ጠቃሚ ከሚባሉት በገጠሩም በከተማውም ብንሄድ ትልቅ ስፍራ ያለው ቅቤ ነው። ቅቤ እጅግ በጣም ለፀጉራችን ብዙ ጥቅሞች አሉት። እስቲ ከጥቅሞቹ ጥቂቶችን ለእናንተ አብራራላችኋለሁ ጓደኞቼ የቅቤ ጥቅም። ከዛም ባሻገር ደግሞ እንዴት አድርገን ቅቤን ስንጠቀም ብዙዎቻችን የምንጠላው ሽታውን ነው አይደል? ከፀጉራችን ላይ ሙሉ ለሙሉ ሽታው እንዲወገድስ ምን ማድረግ አለብን የሚሉትን ጠቅለል አድርጌ አንድ ላይ አብራራላችኋለሁ ማለት ነው ጓደኞቼ። የቅቤ ጥቅሞች አንደኛ ቅቤ ተፈጥሯዊ ነው፣ ከኬሚካል ነፃ ነው። ስለዚህ ለፀጉራችን እጅግ በጣም ቆንጆና ተስማሚ ከሚባሉት ዋነኛው የፀጉር እንደ ቅባት የምንጠቀመው ነው ማለት ነው። ሁለተኛ ለቆዳ ውበት፣ ፀጉር ብዙ ጊዜ ፀጉራችን ላይ የምንጠቀመው ቅቤ ከፀጉራችን አልፎ ለውበታችን ትልቅ አስተዋጽኦ አለው ጓደኞቼ። እንዲሁም ደግሞ ቪታሚን ኢ ውስጡ ላይ አለ ማለት ነው። ቅቤ ውስጥ ቪታሚን ኢ ውስጡ ላይ ይገኛል ማለት ነውና ቪታሚን ኢ ደግሞ እጅግ በጣም ለፀጉራችን ከሚያስፈልጉን ዋነኛ ነው። እንዲሁም ደግሞ ለፀጉራችን ብቻ ሳይሆንስ ለፊታችንም እንዲሁም ደግሞ ለውበታችን ለቆዳችን እጅግ በጣም ትልቅ ጠቀሜታ አለው ቅቤ ማለት ነው ጓደኞች። እንዲሁም ደግሞ በአይናችን ስር እዚህ አካባቢ የሚወጡትን ጥቁር ነገሮች ከስራም ብዛት እንዲሁም እንቅልፍ ከማጣት የሚመጡትን አላስፈላጊ መሸብሸብና አላስፈላጊ ጥቁረትን ቅቤ ስንጠቀም በፀጉራችን ለቆዳችንም እንደዚሁም ደግሞ ለፊታችን ትልቅ ጥራት ይሰጠናል ማለት ነው ጓደኞቼ። ከዛም ባሻገር ለጭንቅላት ቆዳ ለስላሴ ጭንቅላታችን ቆዳ ቅቤ በምንጠቀምበት ሰዓት እጅግ በጣም ለስላሳ ይሆናል ማለት ነው ጓደኞቼ። ከዛም ባሻገር ቅቤ ለፀጉራችን ትልቅ ምግብ ነው። ለፎሮፎርና ፈንገስም በፀጉራችን ላይ እንዳይከሰት በጣም ይረዳናል። አብዛኛው ፎሮፎርም ሆነ ፈንገስ ፀጉራችን ላይ የሚከሰተው ከድርቀት የመጣ ነው፣ ወዝ በማጣቱና ቅቤ ስንጠቀም እነዚህ ነገሮችን ካለብንም ያስወግዳል። እንዲሁም ደግሞ ፀጉራችን ላይ ፎሮፎርም ሆነ ድርቀት እንዳይከሰት ቅቤ ትልቅ አስተዋጽኦ አለው ማለት ነው ጓደኞቼ። ከዛም ባሻገር ደግሞ ትልቅ ፕሮቲንም አለው ቅቤ። አብዛኞቻችን የምንጠላው መቀባቱን ብቻ ሳይሆንስ ሽታውን ነው አብዛኛውን ጊዜ የምንጠላው ማለት ነውና ሽታው ቅቤ በፀጉራችን ላይ ለረጅም ጊዜያት ሲቆይ ነው ሽታ የሚፈጥረው እንጂ ከ3 ሰዓት እስከ 4 ሰዓት ብቻ ፀጉራችን ላይ እንዲቆይ አድርገን ከዛ በኋላ ቢቆይም ለፀጉራችን ጥቅም የለውም። ስለዚህ ከ3 ሰዓት እስከ 4 ሰዓት ባለው ፀጉራችን ላይ ከቆየ በኋላ ስንታጠብ መጨረሻ ላይ መጀመሪያ በሳሙና ከዛም በሻምፖ ስንታጠብ መጨረሻ ላይ ስንለቀለቅ ሎሚ ወይ ግማሽ ሎሚ እንደ ፀጉራችሁ ብዛት ወይ ደግሞ አንድ ሎሚ 2 ቦታ ቆርጠን የምንለቀለቅበት ውሃ ላይ ሎሚውን መጭመቅ። ሎሚ ለፀጉራችን እጅግ በጣም ጠቃሚ ነው። እንዲሁም ደግሞ ጠረንን ያስወግዳል ጓደኞቼ። በእንደዚህ አይነት መልኩ ፀጉራችንን ከቅቤ በኋላ ስንታጠብ ካደረግነው በቀላሉ ሽታ እንዲወገድ ያደርጋል ማለት ነውና ቅቤ እጅግ በጣም ጠቃሚ ነው። በተለይ በውጭ ሀገር ደግሞ በተለያየ መንገድ ቅቤ ይገኛልና እንደዚሁም ደግሞ ብንጠቀመው እጅግ በጣም ለፀጉራችን ጥሩ አስተዋጽኦ አለው። እንደዚሁም ቪታሚን ኤ ከዛም ባሻገር ፕሮቲን በውስጡ የያዘ ነው። ፀጉራችን ብቻ ሳይሆን ፊታችን፣ ቆዳችን፣ ውስጣችን እጅግ በጣም ጥቅም አለው ማለት ነው። ለጭንቅላታችን
ጥራት ለስላሴ እጅግ በጣም አስተዋጽኦ አለው ጓደኞቼ። ስለዚህ ቅቤ በተቻለን አቅም ብንጠቀም እላለሁ። እንዲሁም ደግሞ ለማዲያት ጸጉራችን ላይ የምንጠቀመው ቅቤ ፊታችን ላይ ማዲያት በቀላሉ እንዳይፈጠርና ያለብን ሰዎችም የቀነሰ እንደሚሄድ ነው። እንግዲህ የቅቤ ብዙ ንጥረ ነገሮች ውስጡ የያዘ ነውና ተፈጥሮ ነው፣ ከኬሚካል ነፃ ነው። ስለዚህ እንጠቀም ልል ወዳለሁ ጓደኞቼ። ዛሬ እንግዲህ እኔ እየተቀባሁ አሳያችኋለሁ ቅቤ ማለት ነው። አብራችሁኝ ሁኑ፣ የትም እንዳትሄዱ። ብዙ ጊዜ እንግዲህ ጓደኞቼ በሱፐር ማርኬት ከጨው ነፃ የሆኑ ለዳቦም እንዲሁም ለተለያየ ነገር ለማንጠር ለቅቤ ለማንጠር የሚሸጡ የተዘጋጁ ይገኛሉ በፍሪጅ ውስጥም እንደዚህና እነሱን መጠቀም እንችላለን። ትክክለኛው ቅቤ ማግኘት ካልቻልን ጨው ስለሌለው እንደ ቅቤ መልክ ነው እና በቀጣይ ደግሞ ምን አይነት እንደሆነ ደግሞ በቪዲዮ እንደዚሁም ደግሞ ጓደኞቼ እሱን ብቻ ሳይሆን ክሬም አለ። ክሬሙን እንግዲህ በማሽን ስንፈጨው ወደ ቅቤነት የሚያወጣልን ክሬም አለ። እሱን ክሬማም እንድሰራላችሁ ከፈለጋችሁ ከታች ኮሜንት ላይ ጻፉልኝና አሰራሩንም እንደዚሁ ምን እንደሆነ ይዤላችሁ መጣለሁ። እንደዚሁም ደግሞ የተዘጋጀው ከጨው ነፃ የሆነው በሱፐር ማርኬት ይገኛል። እሱንም ላሳያችሁ እችላለሁ ጓደኞቼ። ይሄን ቪዲዮውን ስታዩ ከስር ጻፉልኝ፣ ይዤላችሁ መጣለሁ በሌላ ቪዲዮ እና በሌላ ቪዲዮ ይዤላችሁ እንድቀርብ እህቶቼ ማታቁ ካላችሁ እንዴት አድርገን ማዘጋጀትና ምን አይነት እንደሆነ በቀጣይ ቪዲዮ ይዤ ቀርባለሁ። ስለዚህ ኮሜንት ላይ ጻፉልኝ። ጸጉራችን በጣም ወዝ ይፈልጋል። እኛ ያበሻ ጸጉር በጣም ነው ጸጉራችን ደረቃማ ነው። ስለዚህ ዘይቶችንም እንደዚሁም ክሬሞች እንደዚህ አይነት ደግሞ ቅቤ አልፎ አልፎ መጠቀም እጅግ በጣም ጠቀሜታ አለው። እኔ እንግዲህ ዛሬ እንኳን የምቀባው ቅቤ እዚህ ሰዎች አሉና የሀገራችን አይነት ቅቤ የሚሸጡ ሰዎች አሉ ለማንጠር የሚሆን ማለት ነው። እኔ ትኩስ ቅቤ ገዝቻለሁ። ይሄው የሀገራችን ቅቤ ነው። በነገራችን ላይ ባይዘው አንዳንድ ሰዎች እንደዚህ ይሸጣሉ። ከብት ምናምን ያላቸው አርብቶ አደራሉና ይሸጣሉ ቅቤና እንደዚህም በዚህ አይነት መልኩ ማግኘት የምትችሉ እህቶቼ ካላችሁ ተጠቀሙ። ይሄን ማግኘት ደግሞ የማትችሉ ካላችሁ ብዙ ነገሮች አሉና እንዳልኳችሁ በቀጣይ ሌላ ቪዲዮ ሰርቼላችሁ እመጣለሁ። ዛሬ እንግዲህ እኔ ይሄን ይመስላል የምቀባው ቅቤ ማለት ነው። እና አሁን እንቀባለን ማለት ነው። ውስጡን ስንቀባ ውስጡንም በደንብ ማዳረስ አለብን ጓደኞቼ። መስማ ድሮ አገር ቤት እያለው ቅቤ አልቀባም እያልኩ እምቢ ነበር ምለው በጣም ነበር እናቴን ማስቸግራት። አሁን ግን ጥቅሙን ሳቅ ነው በጣም እኔ ለቅቤ ቦታ የሰጠሁት እንጂ ድሮ እንደማንኛችንም ሽታውንም ስለማልወድ ቅቤ ከተቀባውም ጓደኞቼ ጋር እንዲሁም ደግሞ ወንድሞቼ ጋር መጫወት አልችልም ነበር ስለሚሸት ታውቃላችሁ። እና በቃ መቀባት በጣም አልፈልግም በቃ እና በግድ ነበር መቀባው። አንዳንዴ ተኝቼ ስነሳ በእንቅልፍ ላይ ያለው እናቴ ቀብታኝ ጧት ስነሳ ጸጉሬ ቅቤ በቅቤ ሆኖ አገኘው ነበር እና በግድ ነበር። አሁን ግን ጥቅሙን ስናቅ ብዙዎቻችን ያው ራሳችን ነው እንግዲህ ጓደኞቼ በደንብ እንዲዳረሰው ከተቀባም በኋላ እንደ ሽሩባ መልክ ብንሰራው መልካም ነው። ውስጡ በደንብ እንዲዳረሰው ማለት ነው። ሁለት ቦታ ኦፈር እያደረግ
የኔ ፀጉር በጣም ከርዳጃ ነው በጣም ማለት ነው። ብዙ ጊዜ ያው ዘይት ምናምን ስለምቀባ ነው እንጂ ቅቤ እንግዲህ ብዙ ጊዜ በየሳምንቱ ለመቀባት በጣም ይከብዳል። ግን ቢያንስ ደግሞ በወር አንዴ በሁለት ወር አንዴ ብንቀባውም ጥሩ ነው። ሁሌ ለመቀባት ስለሚቸግር ማለት ነው። ያው እኔ ብዙ ጊዜ እንደምላችሁ ሹሩባ ማላቅበትም ግን ስደት ብዙ ነገር ያስተምራል። ለፀጉራችሁ ስትሉ ብዙ ነገርን ትማራላችሁ። እስከ ጫፉ በደንብ አድርገን መቀባት አለብን ጓደኞቼ። ስንቀባ ሁሉንም ማዳረስ አለብን። በጣም ነው የሚለሰልሰው። እንግዲህ ይሄን እስከ 3 ሰዓት እስከ 4 ሰዓት አቆይተን ከዛን ለብ ባለ ውሃና በደንብ አድርገን መታጠብ። በደንብ አድርገን ሁሉን ቦታ ማዳረስ ይኖርብናል። እንግዲህ ጓደኞቼ እንደምታዩት ኦፈር አድርጌ 2 ቦታ ብቻ ሰርቻለሁ። እንግዲህ ይሄንን እስከ 4 ሰዓት ፀጉሬ ላይ ቆያለሁ። ከ4 ሰዓት በኋላ ታጥበዋለሁ ማለት ነው። እና እንደዚህ በማድረግ ፀጉራችንንም መንከባከብ እንችላለን። እናንተም እንግዲህ ያው ብዙ አይነት ቅቤ ያለ ብያለሁ እና ግን ማንኛውም ቅቤ ጠቅም እንጂ ጉዳት የለውም ጓደኞቼ። በሱቅም የምናገኘው እንዲሁም ቤት ውስጥ የምንማዘጋጀት የምንችለው እንዲሁም ደግሞ ተዘጋጅቶ የሚሸጣል እንዳልኳችሁ ከጨው ነፃ የሆነ እሱንም ብንጠቀመው የቅቤን ያክል ጥቅም አለው ማለት ነው ጓደኞቼ። ካለ መቀባት የተሻለ ስለሚሆን ማለት ነውና እና ቪዲዮ ደግሞ እንድሰራላችሁ የትኛው ቅቤ ነው ያለ ጨው እንዲሁም ደግሞ ቅቤ በቤት ውስጥ እንዴት አድርገን እናዘጋጃለን እንዳሳያችሁ ከፈለጋችሁ ኮሜንት ላይ ጻፉልኝ። ቀጣይ ቪዲዮ እንዴት አድርገን እንደምንሰራና ከጨው ነፃ የሆነውን ቅቤውን እጄላችሁ መጣለሁ። እንዲሁም ከሱፐር ማርኬት ገዝታችሁ ወዲያው የምትቀቡት ማለት ነው። እንደዛ አይነት ትኩስ ቅቤ ማግኘት ማችሉ ብዙዎቻችሁ ትኖራላችሁና ያው ስደት ሀገር ልክ እንደ ሀገር ቤት አይሞላም እና ብዙ አማራጮች ስላሉ በሌላ ቪዲዮ ይዤላችሁ መጣለሁ ማለት ነው። አብራችሁን ስለነበራችሁ እንግዲህ ጓደኞቼ እጅግ በጣም ነው ማመሰግነው። ያው 2 ቦታ ሰርቻለሁ። እንዴት እንደሚቀዘቅስ ደስ ነው የሚለው ራሱ ስሜቱ በእውነት። በዛ አጋጣሚ ፊታችሁንም ተቀቡት፣ ችግር የለውም፣ ውሃ ያጠራዋል። ያው ወንዶች አብዛኛው ወንዶች ቅቤ አይወዱም። እኔ በወንድሞቼም ስለማቀው ቅቤ ከተቀባው ለነሱ ምግብ ማቅረብ አልችልም፣ ከነሱ ጋር መጫወት አልችልም፣ በጣም አይወዱም። አንዳንድ ወንዶች ደግሞ ያው እነሱ የሚቀቡ ወንዱ ነው የሚቀባል፣ ወንድ ሴት አይልም ቅቤ። በነገራችን ላይ ለጭንቅላታችን እጅግ በጣም ለሰውነታችን ለቆዳችን ብዙ ጥቅም ስላለው እንደዚህ አድርገን ቀብት እና ጓደኞቼ በጣም ነው
መወዳችሁ እንደዚህም ደግሞ ቪዲዮ ይጠቅማል ካላችሁ ሼር አድርጉልኝ ሰብስክራይብም ላይክም አድርጉልኝ ጓደኞቼ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናችኋለሁ ቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛላችሁ መልካም ሳምንት ሰሰናይ ተጥዑምና አሁን ባየሲኒ ጃለዳ በጣም ወዳችኋለሁ ባይ ባይ